አሸናፊዎች አሸናፊ ውድድራችን ሰዓቱን ጠብቆ ተጀምሯል። አሁን ደግሞ ለመግቢያችን ያከለ ስለ ጌታቸው ካሳ ስለበረከተልን አስተዋጽኦ ጥቂት ነገር ብለን ነበር። ስለዚህ ዛሬ ደግሞ የምዕራፉ የምድብ አንድ ተወዳዳሪዎች ስራ ያቀርቡናል። አሁን ግን የውድድር ስራን ሳይሆን የሚያቀርቡልን ድምጻዊ ጌታቸው ካሳን ለመታሰቢያነት በማስመልከት ሀገሪን አትንኳት የተሰኘውን ሙዚቃ ያቀርቡልናል። ለዚህ ደግሞ ከዛይን ባንድ ጋር ሆኖ ተዘጋጅቷል። ወደ ሙዚቃው እንቀጥላለን።
دمسای گیتاچو کاسا بیوت زمان و هلو لایتیوپیا موسیقی آلبرکت و استواز او داغم مسکن نو دالن یفان آلام روتی آرتنیاو یا شنافی و چه شنافی یه مدب آند تو داداریو چینن آنگاف دمسای لما تاسویان نت هاگر این اتن قاتیلو کزین باندگار گروم موسیقی آنکر باولنال کلب بنام سگنال نه زاره گیتاچو کاسانی یه مسکنن آرتنیاو یفان آلام روتی آشنافی و چه آشنافی ود در ناکه ایدالن هیدگم و بهتام لیه تلو در درنوزاری کنیه توم امستو داداریوش بچک ارتوالی زیه مدب سلزی به میک اتلو عرات تونو یالفالو کزای کلاکلالو سلزی بهتام وستانگی میبالو مراف لیکنگالو برگیت اشنافی و چشنافی هولگیزیم وستانگی مراف لیناچو تو داداریوش چلو بهت مکنیه توم یه الات پرفورمانس سلوهونه مالتنو بهت ککل ያው እኛ ካልን አይቀር ዳኞቻችንም በነገራችን ላይ በዚህ መድረክ በፋና ላምሮት ሁሌም ውድድሮች ላይ በተለያየ ምራፎች በጣም ድንቅ ድንቅ ተወዳዳሪዎቻችን የድምጻ ጌታቸው ካሳን ስራዎች ይዘው መጥተው ለዚህ መድረክ ላይ ተወዳድረዋል ቀደም ሲል የሰማነውን ጭምር እኛ ብቻ ካምንናገር ዳኞቻችን የተወሰነ ሐሳባቸውን ቢገልጹልን ደስ ይለናል ጀመርስ እሻዴ እናመሰግናለን ያው እንግዲህ በመጀመሪያ በጣም የምንወደው የምናከብረው ውድ የኢትዮጵያ ልጅ ሆነው ጌታቸው ካሳ መልፈተ ህይወቱ ምክንያት የሰማነን አዘን መግለጽ እንፈልጋለን ለአድናቂዎቹ ለቤተሰቦቹ ለመላ ኢትዮጵያ ህዝብ እንግዲህ መጽናናትን እንመኛለን እንግዲህ ጌታቸው ካሳን ስናነሳ በኢትዮጵያ የሙዚቃ ታሪክ ውስጥ የኢትዮጵያ ሙዚቃ ወደ ሞደርን ወይም ዘመናዊ ሙዚቃ መጣ ካልንበት በኋላ ከመጡ በጣም እጅግ ምርጥ ድምጻያን ውስጥ አንዱ ነውና በኢትዮጵያ ሙዚቃ ውስጥ ጌታቸው ካሳን ምናስቀምጠው በጣም ሞደርን በሆነው ስታይል ወይም ዘመናዊ የምንለውን የሙዚቃ አጫዋች ኢትዮጵያ ውስጥ በደም ፕሮሞት ካደረጉ በደም ዘመናዊነትን ካሳዩ ድምጻያኖች ውስጥ አንዱ ነው እንግዲህ ቀደም እንደ ነገራችሁን ከ8 አመት ጀምሮ በጣም ጎበዝ አድማጭ ከዛ ደግሞ የሙዚቃ ኤክስፒሪየንስ ደግሞ ወይም ሙዚቃ ውስጥ የነበረው ልምድ ደግሞ እንዳሁኑ ዘመን በስቱዲዮ ብቻ የተወሰነ ሳይሆን ከባንድ ጋራ ከስር ጀምሮ ከአጀማመሩ ጀምሮ የባንድ ኤክስፒሪየንስ ወይም ከሙዚቃ ባንዶች ጋራ የመጫወት ልምዱ ደግሞ ያው ሌላ ትልቅ የሙዚቃ ክህሎት የሚጠይቅ ነገር ነው ላይቭ እንደዚህ ቀጥታ ከባንዶች ጋር መጫወት በዛው ውስጥ የነበረ በጣም ጎበዝ ድምጻይ ነው እንግዲህ ለ50 አመታት ሙዚቃ ውስጥ መቆየት ምን አይነት ለሳል ሙዚቃኛ እንደሚያደርግ ማሰብ ከባድ አይደለምና ተዝታውን የተዛፈኖቹን በእናይ ጌታቸው ተጫውተበትና ሌሎችን ተጫውተበት እንደምሳሌ በጣም ወደ ሞደርን ስታይል ወይም ወደ ዘመናዊ ስታይል የራሱን ካለር አስቀምጦ ያለፈ ድምጻሪ ነው ማለት ነው። በቃ እናንተ ገና ሶሪ እሺ ያው በጣም ትልቅ ፍቅር ያለንን በጣም እንወደው ሰው ነው ያጣነው በዘመኑ በጣም ልባም በጣም የሙዚቃ ፍቅሩንና ልቡን ነው እኔ ደግሞ ብዙ ጊዜ ስለጌታቸው ሳስብ ልክ በሱ ዘመን እንደነበሩት ወይ ጎልደን ኤጅ ይወርቃማው የሚባለው ዘመን ላይ ነበሩት ደፋር ሙዚቀኞች አሉ የማይፈሩ በቃ ብዙሃኑ ላይ ወደው ይችል ይሆን የሚባለው ነገር እነሱ ሲወዱት የሚከተሉ አሉና እኔ ፍቅርና ልባቸውን ከመደንቀላቸው ሙዚቃኞች መሃል ነው እና የተሄደበት ርቀት ደግሞ መስዋዕትነቱ በጣም ይገርመኛልና እንደዚህ ያሉ ደፋር ሰዎች ሁሉ ሞያ ላይ ጥቂት ናቸው ብዙ ጊዜ ብዙ መሰናክሎች ጊቭ አፕ እንድናረግ ነው የሚያረጉንና እኔ በቃ ምሳሌ የሚሆኑ ሰዎች አሉ ከየሞያው የፍቅር የተሰጠሽ ነገር የማድረግ ልኩን የሚያሳዩ ከሱ መሃል ነው ብዬ ነው እኔ ለጌታቸው ያለኝ ክብር ከሙዚቃዎቹ ውጪ በሙዚቃዎቹ ውስጥ ደግሞ የሰማናቸው ዜማዎች የራሱ ይሆኑ ሐሳቦቹ አዚያዚያሙ ሁሉ ራሱን ነው የገለጠበት ኢንፍሉዌንስ እሱ ነው እንጂ የሚያደርገው እሱ የተደረገ ሰው አይደለም ያንንም ያህል ሞደርን ሙዚቃዎችንም ቢወድም በጣም ከኢትዮጵያዊ ስሜት ጋር አሽቶታል ፐርከሽኒስት ነው የምትመሳሪያዎችን ይጫወታል ዜማዎቹ በቃ ሞር ሪትሚክ የሆኑ ናቸው እሱ ራሱ ሲጫወት ታይዋለሽ ስሜቱንና በጣም ድምጻይ ብቻ ሳይሆን ሙዚሽያን ነው ከዛ ደግሞ ልባም ነው በጣም ደግሞ አራዳ ነው ዘመናዊ ነው እና ብዙ ነገሮች በቃ አርቲስት የሚለውን ነገር የምታይበት ነውና ላረገልን ነገር እጅግ እናመሰግናለን ለሁሉም ደግሞ ለወዳጁ ለዘመዶቹም ለኛም መጽናናትን ነው
ምንመኘው እሺ ለጌታቸው ካሳ ቤተሰቦች ለመላው ኢትዮጵያ ህዝብ ላድናቂዎቹ ለተከታዮቹ በቅድሚያ መጽናናትን ከጓደኞቼ ጋር መመኘት ፈልጋለሁ ብዙ ያው ተብሏል በልክ ማዜምን ብዙ ድምጻውያን የተማሩበት ይመስለኛል እኔ ጌታቸው ካሳ የራሱን የሙዚቃ ዘውግ መፍጠር የቻለና በዛ ዘውግ ደግሞ ብዙ ተከታዮችን ያፈራ አንድ አይነት የኢትዮጵያ አዚያዚያም እንደዚህ አይነት ብቻ ነው ሳይሆን እንደዚህም አለ የሚል አዚያዚያሞች በደንብ ለብዙ ተከታዮች ትምህርት ሰጥቶ ማፍራት የቻለ ዛሬም ድረስ ደግሞ እንደዛ አይነት ለዛ ያላቸው ተከታዮች ያፈራ መሆኑና በተለየ መድረክ ወንየው በተለየ ልጆነን ደግሞ በደንብ በቴሌቪዥን ስንከታተለው የነበረ ታላቅ ሙዚቀኛ ነው የብዙሃን እናት ነው መሰለ ትልቅ ድርሰት ኢትዮጵያን መጠጊያ ብሎ የተረከበት የሙዚቃ ትልቅ ነገር የታየበት የጥቁሯን አፍሪካዊ ለየት ያሉ ቋንቋዎች እነዚህን ትልልቅ ስለ ኢትዮጵያ የተገለጠበት ሙዚቃ ያዜመ ቀናብዬ ሳይው ተዘባለን ጊዜ በጣም ውሃ ያዘለው ሐሳቦችን ለሀገር ያበረከተ ታላቅ ሙዚቀኛ ነው እሱን በማጣታችን በጣም እናዝናለን ቢሆንም ደግሞ ሀገሩን አገልግሎ ጠቅሞ ብዙ ትውልዶችን አፍርቶ ስለሄደን እንጽናናለን ለመላው የኢትዮጵያ ህዝብ ላድናቂዎቹ መጽናናት እንመኛለን እናመሰግናለን ዳኞቻችንን